ገሬ በእናትህ ላይ እናቶቻችን እኮ ስሯል ቀኔ ልደፋ እናት ጠማኝ ስንራት እናት ትጠማ ራቤን ስንራት እናት የሚራባት እያልሽ ቁም እየተርገብግባ ያሳደገች እምዬ እኮ ውለታዋ ከባድ ነው። ገናችኋል እናት ልጅ የምዬ ውለታ ከዚህ በኋላ ጠጉራም ልብስ አለበሰችው። አይኑ ፈዞ ነበር ይሳቅ፣ አይኑ ፈዞ ነበር ይሳቅ እናትን። ከዚያ አባቴ ወይ ተነስ ብላ ማነህ እንት ማለሱ የቀረበው አንድ ይዛ ነው የጠየቀው። ማን ነው ጠያቂው? ማን የቀረበው አባቱ ጋር ይስሐቅ ቀረበ። አባቴ ሆይ ተነስ ብላ አለው። አንተ ማነህ አለው። እሱ ማን ነው? ስጋ አምጣልኝ አድን አምጣልኝ ብሎ የታዘዘው ማን ነው? ኤሳው። የቀረበው ግን ማን ነው? ያዕቆብ። እኔ ኤሳው ነኝ አለ። ኤሳው የት ነው ያለው አለ ነው አደኔ ነው። እንዴት ፈጠርክ አለ። አምላክህ ረዳኝ አባት ያለ አቀረበለት። በላ ጠጣ ጠገበ። ኤሳው አቤት ና ቀረበ። በሆኑ አንተ ኤሳው ነህ? አዎ አባት። ድምፅህ ያዕቆብን ይመስላል። እስቲ ና ልዳብስ ብሎ ዳበስ አድርጎ አሸተተው። ዘፍጥረት 27:27 ልጄ እግዚአብሔር እንደባረከው እርሻ ሽታ ነው። ከሰማይ ጠል ከምድር ስር የእህልን ወይንም ብዛት ይስጥህ አለበላ። ዘፍጥረት 27:27 ጀምሮ አሉ። አባት ይመርቃል ይረግማል። እናት ትመርቃለች ትረግማለች። ያልሆነ ነገር እንዳለ ከዚህ በኋላ አሸተተው። ልጄ እግዚአብሔር እንደባረከው እርሻ ሽታ። እግዚአብሔር የባረከው እርሻ ሲያብብ ባቄላው፣ ሲያብብ ምስሩ፣ ተላው ንጉ ሲያብብ ውድ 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 እኮ ነው የሚያደርገው ባቄላው። ሲያብብ አተሩ ሲያብብ እናቴ ድምፅህ ያዕቆብ ሰውነትህ የሰው ምስል ዳሩ ግን ሁለታችሁ ልጆቼ ናችሁ ብሎ ዘፍጥረት 27 ጀምሮ አንብቡት። ልጁን መረቀው። ወንድሞችህ ይገዙልህ፣ አህዛብ ይገዙልህ ብሎ መረቀው። ናድገው ምና የእናት ያለኝ ሄደን ሄዶ ነው ያዜ እናቴ ልጅ ጮክላለሁ። በጣም የራቃችሁ የማይሰማችሁ ቀረብ በሉ፣ ቀረብ በሉ። ወደ ኋላ ያላችሁ ጮክ ብዬ እናገራለሁ። ከምድር ስር የእህልን ወይንንም ብዛት ይስጥህ፣ አህዛብ ይገዙልህ፣ ህዝብ ይስገድልህ፣ ለወንድሞች ጌታ ሁን፣ የእናትህ ልጆች ይስገዱልህ፣ የሚረግምህ ርጉም ይሁን፣ የሚባርክህ ብሩክ ይሁን አለና መረቀው። የአባት ድርሻ በልጆቹ ላይ። ከዚያ ልክ ተመርቆ ሲወጣ ኤሳው መጣ ካድን። አባቴ ተነስ ብላለሁ። እንዴ ማን አንተ? እኔ ኤሳው ነኝ። ያዕቆብ ማለት እንቅፋት ወይም ተረከዝ ያዥ ማለት ነው። በማህፀን መጀመሪያ ኤሳው ሲመጣ ተረከዙን ጎትቶ ወደ ማህፀን መልሶት እሱ ተወለደ ያዕቆብ። ስለዚህ ነው ያዕቆብ ማለት እንቅፋት ማለት ነው፣ ወይም ተረከዝ ያዥ። ለወንድሙ እንቅፋት ሆኗል። ለወገን እንቅፋት ከመሆን ይሰውረን መድኃኒዓለም። ከአሁን በፊት ብኩርናዬን ወሰደ፣ አሁን ደግሞ አባቴን አታሎ ብኩር ማን ነው ምርቃቴን ወሰደ። እንግዲህ ምን ቀረኝ? አባቴ ለእኔ ምንም ምርቃት አላስቀረህልኝም አለው። እነሆ በመሳሪያ ይሁን ኑሮህ፣ ከአፈር በምታገኝ ይሁን። አንብቡ ዘፍጥረት 27ን። እዚህ ጋር ልናገረው የፈለግኩት ፍሬ ነገር አንደኛው የአባት ምርቃት በልጁ ላይ፣ ወንድሞች ሁሉ የእናት ልጆች ሁሉ ይስገዱልህ ብሎ መረቀው። ያዘዘውን አደረገ። ምንም ያኛው ቢያደርግ እንቅፋት ቢገጥመው ምርቃቱን ይሄኛው ወሰደ። የአባት ምርቃት በልጆቹ ላይ ስራ አለው፣ ስራ ይሰራል። ሌላው ስለምን እንቅፋት ገጠመው ኤሳው? አንደኛ እስራኤል ሕግ አላቸው።
በምንም አይነት ታምር ከእስራኤል ከኖ ከአብርሃም ከይስሐቅ ከያዕቆብ ዘር ውጪ እስካሁን ድረስ አያገቡም። ከአሕዛብ ወገን እህትማማቾቹን በተራ በተራ አመጣ ሁለት ሴቶች። አያቱም አዘነ፣ አባቱም አዘነ፣ እናቱንም አሳዘነ ኤሳው። በዚህ ምክንያት እናቱም ጨክናበት ምርቃቱን አስወሰደችበት። እናቱም አባቱም አያቱም ስላዘኑበት አደን ሄዶ አልቀናውም። አሁንም አደን ሄዶ ምርቃቱ ተወሰደበት። መጀመሪያ ሄዶ ብኩርናው ተወሰደበት፣ ራቁቱን ቀረ። አምርሮ አለቀሰ። ምን ልፈልግ ነው ይህን ያመጣሁት? ወገኖቼ ከእናት አባት ፈቃድ ውጭ ሄዳችሁ እናት አባት እንዳታሳዝኑ፣ ተሰብራችሁ እንዳትቀሩ። እንቅፋት በሕይወታችሁ፣ በትዳራችሁ፣ በንግዳችሁ፣ በትምህርታችሁ፣ በሕይወታችሁ እንቅፋት ብቻ እንዳይሆን እናት አባትን አክብሩ። አባት ድርሻ አለው ለመመረቅ። የሚረግመ የተረገመ ይሁን የእናት ልጆቹን ልገዙልሃለው። አስትቶ መረቀው። ወላጅ መርቃችሁ፣ ወላጅ ዳብሳችሁ፣ ፈቃዱን ፈጽሙ። አንድ ባንድ የምናደርገውን ወላጅ የማያውቅ እንዳይመስላችሁ፣ ምናልባት ያልተማር እንዳይመስላችሁ። ፊደል የማያውቁ አባትና እናቶቻችሁ በተፈጥሮ እግዚአብሔር የሰጣቸው አእምሮ አለ፣ ሁሉን ነገር ያውቁታል። ተጠንቅቃችሁ ኑሮ የሚቀጥለውን እናየዋለን። ራመድ ራመድ ብዬ እሄዳለሁ። ዘፍጥረት 28 እዛው ዘፍጥረት 27 ቁጥር 46 ላይ ርብቃ ባልና ሚስት ደግሞ ይወያያሉ፣ ይነጋገራሉ። ርብቃ ወደ ይስሐቅ መጣች። እነሆ ልጄ ያዕቆብ እንደ ኤሳው ከኬጢ ወገን፣ ኬጢ የሚባሉት አሕዛብ ናቸው። እሱም ደግሞ እንደዚያ እንደ ወንድሙ የሚያገባ ከሆነ በሕይወቴ መቆምን አልፈልግም፣ ሞቴን እመርጣለሁ አለች እናት። እስራኤል ከአሕዛብ አይጋቡምና እስካሁን ድረስ አይጋቡም። እስራኤል የጋብቻ ሚኒስቴር አላቸው። ማግባት የፈለገ የትምህርት ደረጃውን ያለውን ገንዘብ እድሜውን ጽፎ ለሚኒስቴሩ ይሰጣል። ሚኒስቴሩ ሴቷም እድሜ እዚህ ደርሻለሁ ትዳር እፈልጋለሁ ብላ ጽፋ ትሰጣለች። ሚኒስቴሩ ሽማግሌዎች አሉት። ሽማግሌው ደርድሮ ቀን ወስኖ ጠርቶ መዳር ነው። ዝም ብሎ ሄዶ መዘፈቅ የለም ወገኖቼ። ስለዚህ ሄዳ ለያዕቆብ ነገረችው፣ ለአባቱ ለይስሐቅ ነገረችው። ጠራው ይስሐቅ ያዕቆብን። በመካከል ብኩርናዬን ወስዷል፣ ምርቃቴን ወስዷል፣ አባቴ ደክሟል፣ መሞቻው ደርሷል፣ አባቴን አሁን አላስለቅሰውም፣ አባቴን ደግሞ ተገለዋለሁ ሲል ሰማች። አስመርቃለሁ ብዬ ላስገዳድር። በዚህ ምክንያት ውስጥ አዘነ። በዛኛው ስታዘን እገለዋለሁ በማለቱ ደግሞ አዘነች። አንዴ ከእናት አባቱ ፈቃድ አፈንግጦ ወጥቷል። ልብ አድርጉ። ከዚህ በኋላ ይስሐቅ ያዕቆብን ጠራው፣ ባረከውም፣ እንዲህ ብሎ አዘዘው። ያዜና ቴለጅ ከከነአናውያን ሴቶች ወገን ሚስትን እንዳታገባ ተነሳና ወደ እናት አባት ሀገር ወደ ባቱኤል ወደ አጎት ሂድ። በሁለቱ ወንዞች መካከል ሂድ፣ ተሻገር። ከዚያም ከእናቱ ወንድም ከላባ ወገን ሴቶችን አግባ። ያን ጊዜ እስራኤል ዘር አልበዛም። አክስታጉት ይጋባ ነበር፣ ቀርቷል። አሁን እንደዛ መጋባት ቀርቷል። የወንድምን ሚስት አግባት። ዘመዳሞች ስጋ ክስታጉ እስከ ሰባት ትውልድ አይቻልም። ስምንተኛው ነው መጋባት የሚችለው። እንኳን አክስታጎት አበ ልጅ ሙሴ ጡት ልጅ ክርስትና ልጅ ሰባት ትውልድ አንድ ስጋ ናቸው። መንፈሳዊ ተዘምዶ ነው። አባቶቻችን እንደነገሩት መጋባት አይቻልም። በጋብቻም በኩል የሚስትየዋ ክስታጎት ሰባቱ ትውልድ፣ የወንዱም እንደዛው ሰባቱ ትውልድ አይጋባም። አንድ ስጋ ነው። ጋብቻውም የሚመሰረተው የክስታጎት የሴቷ የወንዱ አንድ ስጋ ሆነው ከዛም ደው ተደጋግፈው ለመኖር ነበር የሚመሰረተው። ልመለስ ወደ ነገሬ። ከዚያ በኋላ ምን አለው አባቱ? ይህን ከነገረው በኋላ ሁሉን የሚችል አምላክ ለሕዝብ ለብዙ ሕዝብ ጉባኤ እንድትሆን ይባርክ፣
ያፍራ ያብዛ። ስደተኛ ሆነ የተቀመጥክባትን እግዚአብሔርም አብርሃምን ሰጣት ምድር ትወርስ ዘንድ እግዚአብሔር በረከት ይስጥህ ብሎ ወደ እናቱ ሀገር ወደ አጎቶቹ እንዲሄድ አዘዘ። እሱም ትእዛዙን ፈጽሞ ተነስቶ ወደ አባቱ ወደ ቀድመ አያቶቹ ወደ አክስት አጎቶቹ ሀገር የአባቱን ትእዛዝ ለመፈጸም ሄዶ፣ አሁንም ልብ አድርጉ እዚህ ጋር ያዕቆብ የእናቱንም ትእዛዝ ፈጸመ፣ አዳምጣ አለችው ፈጸመ፣ በፊትም ከቤት አይጠፋም። አሁን የአባቱን ትእዛዝ ፈጸመ። የአባትን ከጨረስን በኋላ ወደ እናት መጣበታል። እንደገና መጽሐፈ ጦቢትን እናያለን። አራት ምዕራፍ የአባት ድርሻ በልጆቹ ነው። እንዲህ ሆነ፣ ልጆቹም አባት የሚመክረውን ልንሰማ፣ አባት እናትም እንዲህ መክሮ ማሳደግ ይገባል። መጽሐፉን አንብቡት። እነሆ ጦቢት ልጁ ጦቢያን ጠርቶ እንዲህ አለው። መጽሐፈ ጦቢት ምዕራፍ አራት ከቁጥር አንድ እስከ 21 ያለውን እናንተ ታነቡታላችሁ። አንኳሩን አለፍ አለፍ እያልኩ አየዋለሁ። እግዚአብሔር ከኛ ጋር ይሁን። ጠርቶ ልጄ በሞትኩ ጊዜ አክብረህ ቅበረኝ፣ እናትህንም ጠብቃት፣ መቅደሙን አውቆታል። በሕይወትም በኖርክበት ዘመን ሁሉ እናትህን አክብራት። እንደው በህሊናችሁ ቁጭ ብላችሁ ሁላችሁም እናት አባቶቻችሁን ይሁ በሙሉ ለእናት አባቶቻችን ፈቃድ ፈጻሚዎችን እዩ። ራሳችሁ የወደደችውን ሁሉ አድርግላት። እናትህን አታሳዝናታም። ልጄ በማህፀን አንተ ብዙ መከራ እንደተቀበለች አስብ፣ ይህንን አስብ። በሞተችም ጊዜ ከእኔ ዘንድ በአንድ መቃብር ቅበራት። ልጄ በዘመኑ ሁሉ ፈጣሪህ እግዚአብሔር አስበው። ትእዛዙን መካድና በደልን አትውደድ። በሕይወትም በኖርክበት ዘመን ሁሉ እውነትን ስራ። በደል ስራ በበደል ስራ ጸንታት ነው። እውነት እንናገራለን። አሁን ይኸው እዚህ ሰዓት ደርሰናል። ስንት ጊዜ ማሸምራል ረኑ አለ አባቶቻችን። ለምድር ግን ስንሸምት ንላል። እግዚአብሔር ይባርካችሁ። አስራ አንድ ጉባኤ ጨመራችሁ መጣችሁ እንዳትሆን በተጠራችሁ። ለመሆኑ ቤተ ክርስቲያን በዚህ ሰዓት ጉባኤ ይኖር ብላ ስትጠራ ጥሪ ማን ነው? የማን ነው ጥሪ? እሴ እግዚአብሔር ነው ምትሉ እውነት ያናግራችሁ፣ በበረከት ይመለስላችሁ። የእግዚአብሔርን ጥሪ ይቻል ማለት ይገባል። ከቤተ ኤርምያስ 48 ቁጥር 10 ጻፉና ቤት አንብቡት ምን እንደሚል። እግዚአብሔር ከእናንተ ጋር ይሁን። 48 ቁጥር 10 ኤርምያስ፣ ልጄ በዘመኑ ሁሉ ፈጣሪ እግዚአብሔርን አስብ። እነሆ ዘመንን ሁሉ እውነትን ስራ፣ በበደል ስራ ጸንታ አትኑ። እውነት ነገርን ከሰራሃት በሰራኸው ስራና በጎዳና ሁሉ ትከናወናለህ። እውነት የሰሩት ሰዎች ሁሉ ስራቸው ይከናወኑላቸው። ውጭ እንሄዳለን እንቅፋት፣ ስራ እያዛል እንቅፋት፣ ትዳር እያዛል እንቅፋት፣ ንግድ ይጀመራል እንቅፋት፣ አልቀላልም ውጭ ምህል አልሆነልንም ባዶ። ስለምን ወላጅ ያዘነብን ሐዘን ወልደ ሽዋ ወልደ ህዋ ምን አደርጋለሁ? ወዴት እሄዳለሁ? እንዲሁም ለተቃጠልኩ ኑራ። ይሄ ነው የምትሰማው ዛሬ ወላጅ። እንድጠጣ እኮ አይፈቅዱም፣ እንድናጨስ እኮ አይፈቅዱም። ዛሬ ከእናንተ ከህፃናቱ ከልጆች የሚጠበቀው ተምረን ሰው እንድንሆንላቸው ነው የሚፈልጉት። ባዶ እግራቸው እየተቃጠለ በሳት እየረደዱ አንጀታቸውን በመቀነት እናቶች እያሰሩ ካባቸው እየነጠቁ እናንተ እንዳይገባችሁ የሚያደርጉት ያን ውለታ ልመለስ ይሁን። ትክክል ላርግ። አስተማሪ ሳስተምር አይናን እያየ ተምረ ሰውሁን ለሀገርህ ለወገንህ አስተውል። ወገኖቼ ከገንዘብ ምጽዋት ስጥ። ምጽዋት በመጸወት ጊዜ በገንዘብ አትዘን። ከዳ ፊትህን አትመልስ። እግዚአብሔር ገጸ ረድኤቱን ካንተ አይመልስብህም። ያለህን ገንዘብ የተቻለህን ያን መጽወት። የአባት ምክር ያው ለምጽዋት ምን ያህል ጥቅም እንዳለው ሌላውን አንብቡት። ወረድ እላለሁ ወደ ታች
ልጄ ያሰን ከዝሙ ጠብቅ እህሉትሉ ድንግልናቸውን ጠብቁ። የሎጥ ልጆች ከሰዶምና ገሞራ በድንና በእሳት መላእክት ወርደው ሲገለባብጧት የዳኑ ድንግልናቸውን የጠበቁ ያመለጡት የሰዶምን እሳት የወጡት ድንግልናቸውን የጠበቁ ጠብቁ ድንግልናቸው። ማንም አያርቅሳቸው፣ አትጣሉ። ነገር ቤተ ክርስቲያን ፈቅዳ ጸሎት አድርጎ ወላጅ ወርቆ ልጄ ርብቃን የያዕቆብን እናት ሺህ ሁኚ ዘርሻ እግዚአብሔር ይግባ ይግዛ ያንሳ ተብላሉ። ተመርቃሉጣል። ተመርቃችሁ ውጡ። ጉልበት ስማችሁ ዘዋ ትበሉ አትበላሹ። አስተውሉ። ልጄ ራስን ከዝሙት ጠብቅ። ከአባቶች ልጆች ወገን አስቀድመ ሚስት አግባ። ከዘመዶች ካልተወለደች ከባል ወገን አታግባ። ከአዛ ወገን ስራቸው ጸያፍ ዝሙት፣ ስካር፣ ዘፈን፣ መዳራት፣ ጥንቆላ፣ ድግም፣ ሙታን መሳብ እናትልጅ ከዚህ ንጽሆንንኛ መዳራት ሁሉ እኮ የዝሙቱ አዜባ ነው። መጠጡ ስካር ሁሉ እኮ የዝሙቱ አዜባ ነው። ከመጠጡ በኋላ መንገስ ነው። ሌላ ታሪክ የለም። የአባት ምክር ልጅ የአባት ድርሻ ልጅ ልጆቼ እኔ አባታቸውን ስሙኝ። ስሙ አባት እናታቸውን አድምጡ፣ አድምጡ። አባት አይዘን፣ አባት አይዘንና ልጄ እነሆ ሁሉም ከአባቶቻቸው ወገን ሚስትን እንዳገቡ አስብ። ልጆቻቸው እንደተባረኩ የልጅ ልጆቻቸው ብሩክ ያሉ ሁሉ ምድርን እንደወረሷት አስብ። ልጄ አሁንም ባልንጀራህን ውገድ። በባልንጀራህና በወገነ ላይ ልበን ዳኩራ። ከወገኖች ልጆች ከሴት ልጆችና ከወንዶች ልጆቻቸው የተወለደች ልጅን ሚስት አግባ። ትዕቢት ካለች ውርደት አለችና ሌላውን አንብቡት። እሻገራለሁ ቁጥር 15 ላይ ለራሴ የጠላኸውን ለማንም ለማን አታድርግ። ለመስከር ወይን ጠጅ አትጠጣ። ከሰካራሞችም ጋር በጎዳና አትሂድ። ልጄ የኔን አባትህን ምክር ስማ። የአባት ድርሻ በልጆቹ ላይ አባት የሆናችሁ ሌላ ለቅታችሁ ወንጌል ለመጣችሁ ምክሩ። ወረድላለሁ አሁን ከመምህራን ዘንድ ምክርን ፈልግ። የምትባረክበትን ምክር አታቃል። በየጊዜው እግዚአብሔርን አመስግነው። ጎዳና ሄቀና ይሆንልህ ዘንድ ልጄ ልጅ ጦቢያ አባቱ እንዲህ አድርጎ መከረው። ይያዘነት ልጅ ሌላውን ሙሉን መጽሐፈ ጦቢት ምዕራፍ 4 ከቁጥር 1 እስከ 21 አንብቡት። ቀጥሎ ሲራክ ሶስት ምዕራፍን ጠቀስ እያልኩ ወደምዬ ድርሻ መጣለሁ። እናተ ልጅ መጽሐፈ ሲራክ ምዕራፍ 3 ቁጥር 1 ርዕሳችን የሚገኝበት ልጆቼ እኔን አባታችሁን ስሙ። በሁለት ክፍል ነው። እሱ ግን ለይቶ እኔን አባታችሁን ስሙኛል። እምዬም ልጆቼ ስሙኝ ትላለች። ወደ እሱ አመጣለሁ። አሁን ግን ይጨርስ ያባት እነሆ ይላል። አባትን በልጆች ላይ እግዚአብሔር አልቆታልና አክብሮታልና የእናትህን አገዝ። የእናትም አገዛዝ በልጆቿ ላይ እግዚአብሔር አክብሯታልና። እስቲ የእናትን ድርሻ እንየው። መጽሐፈ ኩፋሌ የእናት ልጅ ሌላውን የእናትን ድርሻ የአባትን ምርቃት አጠቃላችሁ እንድታዩት ምዕራፍ 16 ከቁጥር 9 እስከ 23 መጽሐፈ ኩፋሌ። እኔ ግን ኩፋሌ 19 ምዕራፍን አየዋለሁ ከቁጥር 1 እስከ 15። እስቲ እዚህ ጋር የእናትን አገዛዝ በልጆቿ ላይ አክብሯልና እስቲ የእናትን ድርሻ እዚህ ጋር ነው። ቀደም ተከሳ አድርጊያለሁ። ኤሳው እንደ ማን ነው? ኤሳው ከአሕዛብ ወገን ሁለት ሴቶችን እንዳገባ እንሆ ያዕቆብም እንዲህ የሚሆን ከሆነ ሞተን እመርጣለሁ፣ በሕይወት መቆም ያስፈልገኛል፣ ሞተን እመኛለሁ አለች። ምን ያህል ያሳዝናት ነው ኤሳው። ለዚህ ነው እንቅፋት የገጠመው። ታራ በረሃብ ተንገብግቦ መጣ። አማሌቅ የሚባሉት እኮ የኤሳው የልጅ ልጆች ናቸው። እስራኤል በአራት መቶ ሰላሳ ዘመን በባርነት ሲቀጠቀጡ ኖረው ሲወጡ መንገድ ላይ ጠብቀው ጦርነት ገጠሙ። እስራኤል ጠፈጨፉ።
ያጎታቸው ልጆች አጭፍ እስካሁን አልፈርድም። ሳኦልን ሂላማሌቅን ጨርስ ሳሙኤል ቀዳማዊ ምዕራፍ 14:15 ነው። ህፃን ነው ብለ ሽማግሌ ነው ብለ አሮጊትናት ብለ እንዳትሆን በከተማ ውስጥ በህይወት ያለውን ሁሉ ጨፍጭፍ ከተማውን አቃጥ የሚበል ተባሉ። ሳኦል አላደረገም፣ የታዘዙም አንዱ የጨፈጨፈውን ጨፍጭፏል። በመሀል የሰራ ውስጥታለ ታገኙታለ። ልመለስ ወደ ነገር። ምን አለች ያቺ እናት? ሞቴ መጣል አለች እናት ኡፋያ 19 ምዕራፍ ላይ ቅድምም ጠቅሼዋለሁ። ጦቢት ላይ ከአህዛብ ወገን ከላይ ወገን እንዳታገባ። ይህቺ እናት ኡፋያ 19 እናየዋለን። ይህቺ እምዬ ያለችውን እኔ ኡፋያ 19 ምዕራፍ እንዲህ አለች፣ ልጄ ሆይ አፌት አመስግን፣ ልጄ ሆይ ጡቴ አመስግን፣ እምዬ ማህፀኔ ትመርቅ፣ ሴት ነች ብለህ እንዳትንቀኝ፣ የኔን የእናትህን ምክር ስማ አለች። አዳምጣ ያቆ ስትጨርስ እናቴ ሆይ አለ ዘመኔ እንዳላበላሽ አላት። በስጋ የሚኖርበት ዘመኔ አለ ህይወቴ እንዳላበላሽ አለ ከሞት በኋላ የሚኖረውን ህይወት የመንግስት ሰው የእናት እርግማን የእናት ምርቃት በሁለቱም ዓለም አበግ ነው የሚያደርገው። በወዲያኛው ዓለም ልባል በወዲያኛው ዓለም ባለን ለመሆ የእናቱን ተዛ እንዲሰማ በህይወት ይኖርበታል። በተድላ በደስታ በዘላለም ህይወት እናረፍ። ጌታችን በሞቱ እሱ ሞቶለኛ በሞቱ ሞትን ሽሮ የሰጠንን የዘላለም ተስፋ ጸንቶለት በዘላለም ደስታ በዘላለም ህይወት ይኖራል። ቢያናግራት በተረግመው ግን የእናት እርግማን እመጣበታለሁ ሆን እንደሚያደርግ እናየዋለን። ስለዚህ ምን አለችው? ልጄ ጡቴ ታመስግን፣ ጡቷን ያውጡታል። ልጄ አፌ ታመስግን፣ ልጄ ማህፀኔ ትመርቅ። ይህ በዳጎቶች ከዘመዶች ወገን አግባ አህዛብ ስራቸው ጸያፍ፣ መዳራት፣ ዝሙት፣ ጣዖትን ማምለክ፣ ስካር፣ ዘፈን የሚዘፍሩ መንግስተ ሰማያት አይወርሱም ይላል መጽሐፍ። የሚያጨበጭቡ ዘፈን የሚያዳምጡ ወርሳሉ ተብሎ አጠጣል። ሰርግን ያህል የጠር ዘር የሚወጣበትን ሰርግን ያህል በዓል ክብር ያንኬን ያሰርግቁበታል። ዛሬ ዘፋኝ ይጠሩት እንዲህ ተጽፎ ገላትያ 5 ምዕራፍ እንዲህ ተጽፏል። ወንጌሉ ዘፋኝ መንግስተ ሰማያት አይወርስ የእግዚአብሔር ጠላቶች ናቸው። የእግዚአብሔር ጠላት ጋር ብቻ ላይ አይጠራም። ጣዖት አምላኪ ነፍሰ ገዳይ ተፋ